ماري يا جونكي تي صراتي نوتش اربع شيفر لماك يا تنفان لماك كانت بلاي باستوكا مسرات انجلال لنيالو تجلال لاجو وججرو بطام قلال لو كهاية تودا داروش مكاكل የኛን ስፖንሰሮች በተሻለ መንገድ ያስተዋወቀ ሰው የ40 ሺህ ብር ጌታ ነው አይደል? ግጅራጁ ይጀምራሉ ግጅሩ የዛሬው የዶንኪ ቲዩብ ውድድር የ40 ሺህ ብር አሸናፊ የማስተዋቂያ ፕሮዲውሰር ማን ይመስላችኋል? ምን ይዛችሁ ልመጣችሁ? ቪዲዮ ነው 30 ሰከንድ። ምን ያህል ጊዜ ፈጀባችሁ? ውድ 9 ሰዓት ጀምረን ቀረጸውን 10 ሰዓት ላይ ነው የጨረስነው። በጣም ግሩም እስቲ እንየው። እንኳን ወደ ፊሶን ሪል ስቴት በደና መጡ። ቋሚ ሀብት ይግዙ ፊሶን ሪል ስቴት። ብራዚል ወበቀች። እስከ 19 የዲኤስቲቪ ክፍያውን በዳሽን አሞሌ ላይ ሲፈጽሙ የ10% ተመላሽ ያገኛሉ። ዳሽን ባንክ። ዋን ውሃ በመላ ሀገሪቱ በከፍተኛ አቅም ተደራሽ ሆኗል። ዋን ውሃ ከአባ ህዋ ትሬዲንግ። በሀገር አሜሪካ የሀገራችሁ ቡና በወልማርት 1550 ሱቆች ቀርቦላችኋል። ከፋ ኮፊ። ተመልካቾች እንዲረዱ ምፈልገው ማለት እሸቱ ምንም እንዳልሆነ ነው። ዶንኪቲ ውስጥ ከእሸቱ ጀርባ ያሉት በጣም የሚደንቅ አቅም የሚደንቅ ብቃት ያላቸው ለእሸቱ ስኬት ዋጋ እየከፈሉ ያሉ አቅም ያላቸው ልጆች እንዳሉ ማረጋገጫው ይሄ ነው። እዚህ ማስተዋቂያ ላይ በጣም የተደነቅኩበት ነገር አንደኛው ፈጠራው ደስ ይላል። ስልክ ሲደወል አክቲንጓም በጣም ጎበዝ ነሽ ሊዲያ። በእያንዳንዱ ማስተዋቂያ በተለይ ለምሳሌ ዳሽን ባንክ ላይ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሚል ሞቷቸውን ቲቪ ውስጥ አየሁት። ዋን ውሃ ጋር ስመጣ ዋን ውሃ ለጤናማ ህይወት የሚል አውሮፕላኑ ላይ ተጽፎ አየሁኝ ሞቷቸውን። ዋን ውሃውን ትልቁ እንትኑ ተደራሽነቱ ነው። በአንድ ሰዓት 120 ሺህ ሊትር ያመርታል። አሁን በጣም የተደራሽነት ሰንሰለት ዘርግቷል በደንብ እየተደረሰ። ስለዚህ ተደራሽነቱን ነው በድምፅ ያስገባችሁልን ዋናውን መልእክት ማለት ነው። ይህን እንዴት እንዳገኛችሁት በጣም ይደንቀኛል። የበረራ ትኬቶን በአሞሌ ቁረጡ የሚለውን አይቼዋለሁ ኦልሬዲ ጽፌዋለሁ እና በጣም ማይሰለች ነው ማለት ነው። አንድ ኮሜንት ብቻ ያለኝ ምንድን ነው የተጠቀማችሁት የአስተዋዋቂ ድምፅ ትንሽ አበላሽታችሁታል። ድምፁ ዲስቶርት አድርጋችሁን የተጠቀማችሁት። በተረፈ ግን በጣም የሚያስደንቅ ማስታወቂያ ነው። ታምሳ አብርሃም ጌታቸው የሰላሳ ሰከንድ ማስታወቂያ ሰርተሃል። ስንቀን ፈጀብህ? እሁድ ነው እረፍታችሁ? እሁድ ነች። በቃ እሁድን የተጠቀማችሁት በጣም አሪፍ ነው። እስኪ እንየው። አሞሌ ወሰደው፣ አሞሌ ወሰደው፣ አሞሌ ወሰደው፣ አሞሌ ወሰደው። ዘጠነኛው ፍር ሙቀን በመቶሀ አንቲ ምን አይነት አብሲት ነው? በናት ገብተ መሞከር ነዋ። እንግዲህ በተመልካቾች ያለው ስሜት እንደምታዩ ነው። በጣም የሚያስቅ የሚያዝናና ክሪኤቲቭ ማስተዋቂያ ስክሪፕት መጻፍ እንደምትችል የሚያሳይ ማስተዋቂያ ነው የሰራው። ብቻዬን አይደለም እኔ ኪያ ቴዲ ለሶስት ነው። የሶስት ሰው ጭንቅላት ከአንድ ብርቱ ሁለት መድኃኒቱ ማቴ ነውና በጣም አሪፍ ነው አይዲያው። አሞሌ ወሰደው በቃ ማለት በአሞሌ ክፈሉ። ምንም እኮ ዝርዝር ጭቅጭቅ አያስፈልግም። ዋኑሃን በአሞሌ ወሰደው በቃ ሰውዬ ጠራርጎ ወሰደው ማለት ነው። እሱ በጣም አሪፍ ነው። ዘጠነኛው ዙር ይለዋል። አሁን ሊትራሊ ዞረ ማለት ነው ሰውዬ ዙር ሲለው። ይሄ በጣም ኮሜዲ ነው። በዘጠነኛው ዙር የልህቀት ስራ አመራር የጥራት ሽልማት ተሸልሟል ዋኑ። ያንን በሌላ ማስታወቂያ ስለሰማሁት አስታውሰዋለሁ። አሁን ዘጠነኛው ዙር ሲል ማለት ነው። ሶ ለድብቁ የአእምሮ ክፍል ያን እንዳስታውስ የሚያደርግ ማስታወቂያ ነው የተሰራው። ከዛ በኋላ ደግሞ ዋን ቺፕስን ይዘመታል አንተ በተጨማሪ ሌሎቹ ያላመጡትን። ደስ ያለኝ ምንድነው ተቺ ነን እኛ ቦክስ ላይ አሁን ስና አብሲት አይማታም እንዴ ራሱ ነው የሚተቸው። አንቺ ምን አይነት አብሲት ነው? ገብቶ ሞከር ነው ሲለው ያው ሲገባ ቀመሰ ማለት ነው። ከቀመሰ በኋላ ግን እሳት ሆነ ማለት ነው ደግሞ። ከዛ መጨረሻ ላይ ፍየሏ ድምጻለች። እሷ ደግሞ የከፋ ኮፊ ሎጎ ላይ ያለችው ፍየል ነች። በጣም ይገርም። የፊሶን ሪል ስቴት ጉዳይ ትንሽ ተረስቷል። ፊሶን ሪል ስቴት ላይ ለምሳሌ በሆነ ነገር በፈጠራ 0957878 የምትለው እንኳን ብትቀመጥ መልእክት ይሰጠን ነበረ። እንግዲህ ውጤቱን መጨረሻ ላይ እናገራለሁ። በጣም ቆንጆ ማስታወቂያ ነው የሰራኸው። መልካም ድ ማህደር አማ እጅ ከምን በቪዲዮ ነው ይዤ የመጣሁት። የ30 ሰከንድ አጠር ያለች እስቲ እንየው።
በጣም ተደንቂያለሁ። በጣም የሚገርም ግንኙነት ነው የፈጠርከው። ካንዱ የምርት አርማ ወደ ሌላ የምርት አርማ ስትሄድ በጣም የሚያስደንቅ ግንኙነት ነው የፈጠርከው። ለምሳሌ የሄድከው ርቀት ያስደንቀኝ አንዱ ምንድነው የከፋ ኮፊን ፍላየር ወይም የሚበተን በራሪ ርቀት መጀመሪያ ዲዛይን አርጋል። ከፋ ኮፊን ቡናውን አመጣው ወልማርት የሚለው ሎጎ የሚሸጥበትን ሱቅ አመጣ ከፋ የሚለው ሎጎውንም አመጣ። ከዛ ዲዛይን ከማረግ አልፈ ሄደ ፕሪንት አስደርጋል ማለት ነው። በከለር ወጫውታል። ሲጀምር አሜሪካን ሀገር ነው ደግሞ የጀመረው። ከፋ ኮፊ አሜሪካ ይሸጣል ይያልከን ነው እንግዲህ ግራፊክ ዲዛይነርነትህንና ኤዲተርነትህን እንዲሁም በጣም ጥሩ ሐሳብ አመንጭነትህን ተዋናይነትህን ያየንበት ማስታወቂያ ነው። በጣም ተደንቀያለሁ። አንድ ብቻ አስተያየት ግን አለ። የዳሽን ባንክን አሞሌ አገልግሎት ለማሳየት ስትሞክር በአካል ዳሽን ባንክ ሄደህ ነበር። አሞሌ ደግሞ በአካል ዳሽን ባንክ ሳንሄድ የምንጠቀምበት አፕሊኬሽን ነው ባለንበት። ስለዚህ የግድ መሄድ አይጠበቅብህም ነበር በያስባለሁ። በተረፈ ግን በ30 ሰከንድ ሰው አንድ ፕሮዳክት ማስተዋወቅ ይቸግረዋል። አራት ፕሮዳክት ግን በጣም ፈጠራ በተሞላበት መንገድ አስተዋውቀህናል። በጣም ወድጄዋለሁ። ውጤቱን መጨረሻ ላይ እናያለን። አድናቂህ ነኝ። እሺ፣ ቃል ኪዳን ሙሳ ዩሱፍ ሰኢድ ኢብራሂም እባላለሁ። እሺ። እና ራሴ ኤዲት አርግቼ። ዋው! ራሴ ኤዲት አርግሽ? የፍጥረት አባት አብርሃም ቤት አልሰራም ብሎ ብዙ ዘመን በድንኳን ኖረ። ሺህ ዓመት ነጎደ። ዛሬ ላይ ደረስን። ፊሶን ሪል ስቴት ገደብ የሌለውን የሰው ልጅ ፍላጎት አሟልቶ ከዘመኑ ጋር የዘመኑ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ ግቢ አፓርትመንቶችን ለሽያጭ አቅርቧል። ዋን ማስጠጣ በኩራት ነው። የዘጠነኛው ዙር የጥራት ሽልማት ተሸላሚ መሆኑ፣ የማይመለስ የጃኑ ምርት፣ በሰዓት 120 ሺህ ጠርሙስ ማምረቱ አሞሌ ላይት ህይወቴን አቅልሎልኛል። የመብራትና የመክፍያ ደርሷል። ቤቴ ሆኜ ገንዘብ ትራንስፈር ማድረግ እችላለሁ። ከፋ ኮፊ በ1550 የወልማርት ሱቆች ውስጥ ያገኙታል። በአሜሪካ ሀገር ተቆልቶ ተፈጭቶ የተዘጋጀ ምርት ኢትዮጵያ ቡና። በጣም ቆንጆ ማስታወቂያ ነው። ውጤት መጨረሻ ላይ ነግርሻለሁ። አመሰግናለሁ። ተመልካቾቻችን፣ እዚህ ቁጭ ያልኩት አራቱንም ብራንዶች ወክዬ ነው። ዳሽን ባንክ፣ ከፋ ኮፊ፣ ፊሶን ሪል ስቴት እና ዋን ውሃ አመኦቢን ስለወከሉኝ አመሰግናቸዋለሁ። የዛሬው 40 ሺህ ብር የሚያሸልመው የማስታወቂያ ውድድር 20 ተወዳዳሪዎች ተወዳድረው ከ24 ቀርተዋል። ከአራቱ አንዱ ይህንን 40 ሺህ ብር ይዞ ወደ ቤቱ ይሄዳል። 40 ሺህ ብር የሚያሸንፈው ውድድር አሸናፊ ቆይ 40 ሺህ ብሩን ማን እንደበላው ከማየታችሁ በፊት ግን ውድድሩ እንዴት እንደተጀመረ ለምን አላሳያችሁ? እስኪ እንድትዋወቅ። እኔ ፍሬዘር ዳምጤ እባላለሁ። እኔ ሰላማዊት የሱፍ እባላለሁ። ከአባህዋ ትሬዲንግ ዋን ውሃን ነው የመጣሁት። ከፊሶን ሪል ስቴትን ወክዬ ነው የመጣሁት። እኔ ዳሽን ባንክን እና ከፋ ኮፊን ወክዬ የቁጭ ብያለሁ። ቤተልሔም እባላለሁ። ከፋ ኮፊን ነው የምናስተዋውቀው። ሰላምዬ፣ እንኳን ደህና መጣሽ። እንኳን ደህና መጣሽ። ሰላም ነው? ደህና ነሽ? እንደው ስለ ሂሩት እያሰብኩ መጣሽ። ሂሩት የትኛው? ኧረ በስ ሰርጎ። የትኛው ሂሩት? ባለፈው ሰርጓን ያን የሚያክል ሰው ያግብታ ስርዓት ለአፍ ትቀየመኛለሽ ብዬ ነው የሄድኩት እንጂ እንደዚህ አይነት ሰርግ እንኳን። ምን አይነት ሰርግ ነው? ምን ሆና ነው ግን? ቆይ ሂሩትዬ፣ በባዶ ሆድሽ አላድርቅሽ። ቡና ነገር ይዤልሽ ልምጣ። መጣ እህት እኮ ነች እዛ አሜሪካ ያለችው። ከዚህ በፊት ቆልቼ ፈጭቼ የምልከው እኔ ነበርኩኝ ያምራታል ጣዕሙ ብዬ። አሁን ደግሞ ነገሩ እንዳለ ተቃራኒ ሆኖልሻል። እሷ ለእኔ መላክ። ቡና ከአሜሪካ ደግሞ ኬታ መጣች ስላት ወልማርት ነው ወልማርት የሚባል 1550 ሱቅ አላቸው አሉ። ሸምሱ ሱቅ ይሁን እስኪ ሰርጓን ሰርግ ብላ ጠርታኝ ተስካር ነው የሆነብኝ። እኔ ማ አዘንኩላት። እና ቡናው ከአሜሪካ የመጣው እያለች ቅባሹ እኔም ዛሬ ነው ብቻዬን ከፍቼ አልቀምስም ብዬ ዛሬ ነው ገና የምቀምሰው። ቡናማ አይደለም የሆነች ነገር ጨምረውባታል። ያለ ሂሩት እንደ አባት የሆነ ባል ነው ያገባቸው። ሰርግ ማምሩ ነበር። ሂሩት ይሄ እንደው ዘመኑ ይባረክ፣ ትዳሩ ይባረክ። አይዲያው በጣም አሪፍ ነው። ቡና ብዙ ጊዜ የሚገናኘው የሰው ስም ከማንሳት ጋር ከሀሜት ጋር ነበርና የሰው ስም ማንሳት ቀርቶ የሰውን ስም በበጎ ማንሳት ወደሚለው ይቀይራል። ከፋ ኮፊ መልካም ኢንቫይሮንመንት ይፈጥራል። በጣም የሚገርም ማስታወቂያ ነው የሰራችሁት። ግን አንድ ትልቅ ስህተት ተሳስታችኋል። ስሙን አልጠራችሁ። አይገርም? ሱቁን ነግራችሁናል። ወልማርት ነው ምናምን ብላችሁ ፈን ያርጋችሁ ሸምሱ ሱቅ ብላችሁናል። ግን በጣም አይዲያ ኦርጋኒክ ነው። እኔ ወድጀዋለሁ። ቡና ላይ እንደውም እስከ መጨረሻው ሊያሙልን ነው ብዬ ነበር። ኦኬ ቴንክ ዩ በጣም ቴንክ ዩ።
ስሜ ሊዳ ይባላል። በዶንኪ ቲዩብስ ዲጂታል ማናጀር ነኝ። ስሜ ሚካኤል ሞገስ ይባላል። የዶንኪ ቲዩብ ምን ነበር? ኤዲተር። እሺ ተውዳደር ነው በካፋ ኮፊ ነው። ሀገር አሜሪካ የምትገኙ ትውልድ ኢትዮጵያውያን የሀገራችሁ ቡና በዘመናዊ ሁኔታ ተቆልቶና ታሽጎ በወልማርት 1550 ሱቆች ቀርቦላችኋል። ካፋ ኮፊ በጣም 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 ይሄ አንደኛ አንተ አሜሪካን ሀገር እንደምትኖር በደንብ ገብቶኛል። ሁለተኛ ካፋ ኮፊ ተቆልቶ የተፈጨ ቡና እንደሆነ ገብቶኛል። ምክንያቱም ዱቄቱን ነው አውጥቶ ያፈላው ሰውየው እና በፍጹም አልተበኩም በስክሪን ውስጥ ወጣ ቡና ተሰርቃለች የሚል በጭራሽ ኤክስፔክቴሽን አልነበረኝም። ግነት አለው ለዶንኪ ቲዩብ ላይ መለቀቅ የሚችል ማስታወቂያ ነው ብዬ ነው ማሰው። እንጆ ሐሳብ ነው። ብዙ መልክቶች ይዟል። ቀራረቡ ጥሩ ነው። እንዲባጭር ግዜ ተሰራም አይመስልም። ብዙ ነገሮች ትንብለዋልና በጣም ቆንጆ ነው። ሰላም አሪፍ ነው። በጣም በጣም ነው ማመሰግነው። መልካም እድል። አብርሃም ጌታቸው ዋኖሃ በጣም ጥሩ ነው። ሰዓት 120 ሺህ ሜትር አብራ በስንቀን ውስጥ ነው የሰራው። ውድቀን አንድ ቀን በሰዓት 120 ሺህ ሜትር እየተጓዙ ነው የሚለው በጣም ቆንጆ ፈጠራ ሆኖ ነው ያግኝቻለሁ። ለምን ዋኑሃ በሰዓት 120 ሺህ ሊትር ያመርታል የሚለውን በተደጋጋሚ ሰው ሰምቶታል። ከዛ በሰዓት 120 ሺህ ሜትር እየተጓዙ ነው ስትል በሰዓት 120 ሺህ ሊትር ዋኑሃ ያመርታል የሚለውን ከዚህ በፊት የሰማሁትን እንዳስታውስ አርገኛል። ስለዚህ ይሄ ለድብቁ ያይምሮ የክፍል ነው ማለት ነው ያወራ ያለው። ውጤት በኋላ እንግዲህ እናያል። በርታ። እኔ በእምነት እባላለሁ በዶንኪ ቲዩብስ ክሬቲቭ ዳይሬክተር ነኝ። እኔ ቴዎድሮስ እባላለሁ በዶንኪ ቲዩብስ ደግሞ የኤዲቲንግ ስራ ነው የምሰራው። እኔ ሸቱ እባላለሁ እና ምን አሳያችሁ ማስተዋቂያ የዋኑሃ ነው። አብረን እንከታተል። የልጆቹ ትምህርት ክፍያ ነው? የቤት ክራይ? አስቤዛ? ዋኑሃ
ክሬቲቭ የሆነ ነገር ነው የሰራችሁት ኤዲት ያረጋችሁበት መንገድ ምናምን ኦቨርኦል ደስ ይላል ነገር ግን ያው ፕሮዳክቱ ላይ ፎከስ ያደረገ አይደለም ያ ፕሮዳክት ምን የተለየ ነገር አለው የሚለውን እንደ ማስተዋቂያ እንድትተላለፍ ያስፈልጋል ማስተዋቂያው ፕሮዳክሽኑ በጣም ነው ደስ የሚለው በአንድ ቀን የተሰራ መሆኑ አያስታውቅም ሳውንድ ኢፌክቱ አሁን ኮምፒውተር ስለካካ ምናምን በጣም ፐርፌክት ነበር እንደ ሞቃት ለመግለጽ የተጠቀማችሁበት መንገድ በጣም ደስ የሚለው ማራገቧ በቬንትሌተሩ በኩል የተቀረጸው አንግል በጣም ደስ ይላል ከኢንፎርሜሽን አንጻር ዋኑሃ በሰዓት 120 ሺህ ጠርሙስ ያመርታል በአሁኑ ሰዓት የማይመለስ ጃር አዲስ ምርት ይዞ መጥቷል እነዚህ ኮንሲደር እንድታረጉ በጣም ጥረታችሁ የሚደነቅ ነው አመሰግናለሁ እኔ በግሌ ማህደራ ማህባላለሁ 3D ሬንደር ማስተዋቂያ ነው ይዤላችሁ የመጣሁት የፊሶ ሪል ስቴት ነው በአዲስ አበባ ቦሌ በሻለ ባለግቢ አፓርትመንቶች ጥራት ያላቸው ፊኒሺንግ ማቴሪያሎች ቤቶን ባይኖ በብሌኖ አይተው ይክፈሉ ቀድመው ለሚመጡ ደንበኞች የ5% የዋጋ ቅናሽ እናደርጋለን በጭራሽ ቤት እንዳይገዙ መኖሪያውን እንጂ ማደር አሪፍ ነገር ነው ሰው አይቶ ሊደውል የሚችልባቸው ክሪቲካል የሆኑ ኢንፎርሜሽኖችን ነግራናል 5% ዲስካውንት አለው አድራሻው በደንብ ተቀምጧል ቆንጆ ነው ወድጨዋለሁ ሞዴሎቹን ራስ ነው የሰራው አህ ኤግዛክትሊ እናንተ መሰሯቸው ቤቶች ነው ያየሁት ራሳቸውን ማለት ነው የወሰድከው ማቴሪያል የለም ከነሱ ብሮሸር ነው እንጂ ይሄ ሞዴሊንጉን ራስ ነው የሰራው አህ አህ በጣም ቆንጆ ነው የሰራው እኔም ጥያቄ የሚሆነው እሱ ነበር እኔ እንደውም ከነሱ 3D ሞዴሎቹን ወስደህ ዛ ላይ ድምጽ የጨመርክ አይነት ነበር የመሰለኝ ውስጥ ላይ ያሉት ነገሮች ካሉን በስተቀር ሌላው እነዚህን እየተጠቀመው አዎ ቆንጆ ነው የሰራው በጣም እኔ በጣም ተደንቄያለሁ በስራ ጫና ውስጥ ሆናችሁ እንደዚህ አይነት ማስተዋቂያ እየሰራችሁ ጊዜ ቢሰጣችሁ ደግሞ በጣም ታምር እንደምትሰሩ አንደርስታንድ አደርጋለሁ እና መልካም እድል ሳልሳይ ካሳውን ባላለሁ የዳሽን ባንክ ማስተዋቂያ ለታደራችሁ አረ ያይን ያባት እንዴት ነው ይሄ አይሆንም እንዴ ሷን አንሰጥ እንግዲኛ ምን ንክበራችሁ ሽምግልና ተልከን የመጣ ነው ወይ ልጅ ምን አለው እንግዲህ ልጃችንማ ጥራቱን በጣም ነው ማረንቀው በእውነት መጨረሻ ላይ ምንድነው ያለው ልጅ አልገባኝ ቡክ ነው ያለው ኦሬዲ ነገን ያስባልና ይቆጥባል ነገ በሚልዚም በምን ያኑራታል ነው ግን የሚያስብ ሰው ነው አሁን አንተ አብራራህልን እንጂ መጀመሪያ ላይ ቡክ ስታሳይ ቡክ ብቻውን አንደኛ የሽምግልና መስፈርት አይሆንም ሁለተኛ ቡክ ብር ላይ ኖረው ይችላል የተዘጋ ቡክ ነው ይቆጥባል አላማ አለው ምናን ብለው መጨረሻ ላይ የዳሽንም ያወጡት በደንብ ይገልጻዋል የቁጠባን ባህልና መዳበር የሚችል በጣም ብሪሊየንት አይዲያ ነው ፈጣሪ ይርዳ እና አመሰግናለሁ እንዴት አልክ ሰርጸ አብርሽ አያሳፍረን አብርሃም ወልዴ ዛሬ ተዘጋጅተን የመጣ ነው ለየት ባለ መልኩ ነው በፌሶን ሪል ስቴት ለብ የኔ ጓደኞች የኔ የሷ ጓደኞች ኩሙ በተራ እንጨት ሰብሬ እንጨት ተሰብሮ ቤት ቤት ኦ ማይ ጋድ ፊሶን ሪል ስቴት እኮ ጸድ ቤት አለ ፊሶን ማን ነው ፊሶን ማለት በቦሌ በሻሌ የሚገኝ ነው ፊኒሺንጉ ጥንቅቅ ልቅቅ ብሎ ያለቀ ቤት ነው የሚያስረክቡት ግን ምን ዋጋ አለው ባክሽ ዋጋቸው ውድ ነው ዋጋቸውማ በጣም ፒስ ነው በኮሜዲያን ሸቶ አማካኝነት ከመጡ የተጣራ 5% የዋጋ ቅንሽ አሉት ስለዚህ እኔ እህትሽ አላሳፍርሽ ቤት ለምቦሳ ብያለሁ ሄሮ
0952585858 ብላችሁ ደውሉ። እንደኔው ቁልፍ ተቀበሉ። ማን ነው እሺ? እንዴት አይሻጀው? ቆንጆ ነው። ክሬቲቪቲው ደስ ይላል። በደንብ ገልጻችሁታል ቢያስባለሁ። 40 ሺህ ሰርጸ ስቋል። በኋላ በኩል አርጎ ካልሰጣችሁ እኔ አላቀም። ያዝናናል። ስልክ ቁጥር የራሳችሁን እየሰጣችሁ 58 58 58 78 78 79 79 79 ነው ስልኩ። ካሜራ ኤዲቲንግ ላይ ይስተካከልልኝ። 78 78 79 79 79 79 በተረፈ ፈጠራችሁ አንደኛ ነው። ውጤት በኋላ እናመሰግናለን። ማነው ስምሽ? ህዳት አማረ። በምን ደም ትወዳደሪው? በዋን ውሃ። ጥሩ ነው። ዋን ውሃ ለተሻለ ህይወት። ዋን ውሃ በ9ኛው ዙር የኢትዮጵያ ጥራት ሽልማት ሀገር አቀፍ ውድድር የልቀት ዋንጫ ተሸላሚ በመሆኑ እንኳን ደስ አለን፣ እንኳን ደስ አላችሁ። ዋን ውሃ በሰዓት 120 ሺህ ጠርሙስ የማምረት አቅም፣ የማይቆራረጥ የምርት አቅርቦትና በማይመለስ የጃር ምርት በተለያዩ ማሸጊያ መጠኖች በሰፊ አማራጮች ቀርቦላችኋል። ከፍተኛ የምርት ስርጭት አቅም፣ ስርዓትና መሰረት ልማትን ገንብተናል። ዋን ውሃን ጠጥተው ቀኑን ብሩህ ያድርጉ። ዋን ውሃ ለተሻለ ህይወት። ህዳት በጣም አደንቅሻለሁ። በምን ያህል ጊዜ ውስጥ እየሰራሽ? አንድ ቀን። ይገርማል። አሁን አንድ ቀን ምን ያህል ብዙ እንደሆነ እያየን ነው አይደል? እዚህ ቪዲዮ ላይ ያየው ጥሩ ኳሊቲ ፋብሪካውን ማሳየትሽን በጣም ወድጀዋለሁ። ገና ሲጀምር ጀምሮ ዋን ውሃ ለጤናማ ህይወት ወይም ለተሻለ ህይወት ብሎ ነው የጀመረው። ፕሮዳክቱ በደንብ ታይቷል፣ ግን ድምፁ አንባቢው ማለት ነው ሲጀምር የግምጃ ቤት ሰነድ ጨረታ የሚል ነው ይመስለው። አዋጅ ሀሎ ሀሎ፣ በሳምንቱ የእንትን ቀና ውሃ ተረኛ የሚጠፋባቸው ምና የሚል ነው ይመስለው። እንደዛ አይነት ድምፅ ነው ያለው። መረጃ እንደሆነ ገና ሲጀምር አስታወቀበትና መረጃ ልሰማ እንደሆነ እያወቅኩ ነው በቃ ያየሁት ማለት ነው። እና ትንሽ ፈጠራ ሲጨመርበት አሪፍ ነው። ሁለተኛው ደግሞ ውሃውን የጠጣው ልጅ ምን ጾመኛ ነበር የዛ ቀን። ውሃ ሲጠጣ ወደ ላይ ነው አደለ? እሱ ወደ ታች ነው የያዘው እና እንደ ጥጦ የሚጠባ ነው ይመስለው። ከዛ ደግሞ ፈሶ በዚህ ላይ ይንጠባጠባል ታውቂያለሽ። ስለዚህ በስትሮ ነው የሚመጣው። እንዴት ውሃ ሽቅብ ይፈሳል? ውሃ እንዲህ እንዲያ ነገሮች ትንሽ ዲቴል ሊታዩ ይገባል። እና ቀጫጫ ቀጫጫ ሰው መርጠሽ ነው ግን መኪና ያስገፋሹ የሚገርም ይመጣል። እና መሰግናል። ቃል ኪዳ ሞሳ እባላለሁ። በዳሽን ባንክ ነው የምወዳደረው። ሰላም፣ እንዴት ነሽ? ሰላም ነው። እናትሽን የሚያክማቸው ዶክተር ወደ ውጭ ሀገር ሊሄድ ነው። ስለዚህ እናትሽን ቶሎ በአስቸኳይ ገንዘቡ ከፍለሽ ማሳከም ይኖርብሻል። እሺ፣ አሁን ምንድን ነው የማደርገው? የግድ ዳሽን ባንክ ሄጄ ብር ማውጣት አለብኝ። ታክሲ መጣ። ታክሲ! አምላኬ ሆይ! በዛ ላይ መንገድ መዘጋጋቱ ምንድን ሁሉ ጭንቅንቅ! እስከ ዛሬ እኮ የለም ነበረ። ወይኔ ዛሬ ሹፌሩን ትራፊክ ያዘ። አራት ከራከር በቃ ከተቀጣህም ክፈልና እንሄድ። እንዴት ነው ለእናቴ መድረስ የምችለው? ከዚህ በኋላስ ወንድምሽ በሞል ላይት ክፍያውን ከፍሎ እናትሽ እኮ እየታከመች ነው። ተመስገን። አሞሌ ላይት ለካ በትንሽ እውቀት ህይወትን ያቀላል። አሞሌ ላይት በአፕ ስቶር እና በፕሌይ ስቶር ያገኙታል። ህይወት ቀለል ሲል ዳሽን ባንክ ይመቸዋል። በድምፅ የተቀዳ የሆነው ለምንድን ነው? የሰዎቹን ድምፅ ለማስገባት እንዲመቸኝ ነው። መንገዱን፣ ሳውንድ ኢፌክቱ ምናምን በጣም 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 አሪፍ አይዲያ ነው። አሞሌ በጣም ችግር ፈቺ ነው። ግን ምን ያህል ችግር ፈቺ ነው የሚለውን አንዳንዴ እንደዚህ ምሳሌ ሲሰጥ ነው። በእናት ሲመጣ በጤና ሲመጣ በጣም ከባድ ይሆናል የአሞሌ ቫሊዩ። ስለዚህ አሞሌን ለመግለጽ በጣም አሪፍ መንገድ እንዲጠቀምሽው እኔ በጣም ወድጀዋለሁ በግሌ። በአሞሌ ልክልሻለሁ። ቁጭ አድርጊ። እስካሁን እንግዲህ በርካታ ማስታወቂያዎችን አይተናል። የዶንኪ ቲዩብ የዳይመንድ ደረጃ ስፖንሰሮች በሆኑት በዋን ውሃ፣ በከፋ ኮፊ፣ በፊሶን ሪል ስቴት እና
በዳሽን ባንክ ብራንድ የዶንኪ ቲዩብ ሰራተኞች ናቸው። በሙሉ ያያችኋቸው በጣም ጎበዝ ክሬቲቭ ልጆች ናቸው። ካለባቸው የሥራ ጫና ቀንሰው ባንድ ቀን ራሳቸው ሐሳብ አፍልቀው ቀርጸው ኤዲት አድርገው ነው እየተወዳደሩ ያሉት። ካራቱን ብራንዶች የተወዳደሩትን አሸናፊዎች እዚህ ጋር ጣራለሁ። 40 ሺህ ብሩን ለመሸለም ቀጣይ ዙር አለው። ቀጣይ ዙር እዚሁ ነው የምናየው። ምንድነው የምናረጋው? ለምሳሌ በዋንዋ ከተወዳደሩት 6 ወዳዳሪዎች አንዱ ካሸነፈ 40 ሺህ ብሩን ለማሸነፍ ሌላ ማስተዋቂያ ሰርቶ ይመጣል። የሚሰራው ማስተዋቂያ ግን በ30 ሰከንድ የአራቱንም ስፖንሰሮች ምርት የሚያስተዋውቅ መሆን አለበት። የውሃውን፣ የቡናውን፣ የቤቱንና የባንኩን የአራቱንም ምርቶች በ30 ሰከንድ እንዴት አድርጎ ይገልጻዋል የሚለውን አይተን ነው 40 ሺህ ብሩን የምንሸልመው። ስለዚህ መጀመሪያ ከአራቱም ብራንዶች በግል ያሸነፉትን ሰዎች ስም ጠራለሁ። በዋን ውሃ ብራንድ ማስታወቂያ አሸናፊ የሆነው ወይም የሆነችው ተወዳዳሪ አብርሃም ጌታቸው። አብርሃም እንኳን ደስ ያለ። በከፋ ኮፊ ብራንድ አሸናፊ የሆነው ተወዳዳሪ ወይም የሆነችው ተወዳዳሪ ሚካኤል ሞገስና ሊዲያ ጉታ እንኳን ደስ አላችሁ። በፊሶን ሪል ስቴት ከተወዳደሩት መካከል አሸናፊ የሆነው ተወዳዳሪውም የሆነችው ማህደር አማሃ። የመጨረሻው በዳሽን ባንክ ተወዳዳሪው ተካከለ አሸናፊ የሆነው ወይም የሆነችው ቃል ኪዳን ሙሳ። እንግዲህ በዚህ በአራቱም ፕሮዳክቶች ያሸነፉትን ሰዎች አውቀናል። አሁን ከነዚህ ከአራቱ ተወዳዳሪዎች 40 ሺህ ብሩን ለማግኘት አራቱንም ብራንዶች በ30 ሰከንድ ምርጥ አርጎ ማስተዋቂያ ይሰራው ማን ነው የሚለውን አብረን እናያለን። አሸናፊውን እዚሁ በፊታችሁ 40 ሺህ ብር እንሸልማለን። አሸናፊውን ከመግለጽ በፊት ዶንኪ ቲዩብ በዩቲዩብ እንዴት ስኬታማ መሆን ይቻላል የሚለውን ለማስተማር ትልቅ የስልጠና ፕሮግራም አዘጋጅቷል። በዚህ የስልጠና ፕሮግራም መጥታችሁ ሰልጥናችሁ ሀገርን የሚቀይር ኢትዮጵያን የሚታደግ በሚዲያ የተጎዳች የቆሰለችውን ሀገር በሚዲያ የሚያክም ዩቲዩበርና ስኬታማ ተጽዕኖ ፈጣሪ መሆን ከፈለጋችሁ በ0975516360 ዛሬውኑ እየደወላችሁ ተመዝገቡ። በአሜሪካ፣ በአውሮፓ፣ በአረቡ ዓለም፣ በውጭ ሀገር ያላችሁ ደግሞ የኦንላይን ትምህርት ስለምንጀምር እናንተም እየደወላችሁ ተመዝገቡ። ሚዲያን ለአዎንታዊ ለውጥ አብረን እንጠቀማለን። ሀገራችንን በሚዲያ ወደ አዎንታዊ መንገድ በደንብ እናራምዳለን። እሺ፣ ሁለት ሰዎችን እቀንሳለሁ ከእናንተ መካከል። በጣም ድንቅ ማስታወቂያ ሰርታችኋል፣ ግን በነጥብ በዜሮ ነጥብ አምስት ነጥብና በአንድ ሙሉ ነጥብ ተበልጣችሁ ከዚህ ውድድር አሸናፊ ወይም 40 ሺህ ብሩን ከመሸለም አንድ ስቴፕ ነው ያቃታችሁና ይሄም በሚቀጥለው እንደሚስተካከልና እንደምታሸንፉ እርግጠኛ ነኝ። ሁለት ሰዎች ቀንሳለሁ። የመጀመሪያው ምቀንሰው አልኪዳን ሙሳ ነው። አልኪዳን 6 ከ10 ነው ያገኘችው። ሁለተኛው ምቀንሰው አብርሃም ጌታቸው ነው። አብርሃም ጌታቸውን ምቀንስበት ምክንያት ማስታወቂያው የተሟላ መረጃ ካልያዘ ምንም ፈጠራ ቢኖረው ክላይንቱ አይገዛም። ታውቃላችሁ፣ አንድ ማስታወቂያ ሶስት ነገሮችን ማሟላት አለበት። አንደኛው ፈጠራ ነው። ፈጠራው ፍጹም አስደናቂ ነው አብርሃም። ሁለተኛው መረጃ ነው። መረጃ ላይ የፊሶን ላይ በተለይ ትልቅ ጉለት አይተናል። ሶስተኛው አዝናኝነት ነው። አዝናኝነት ላይ አንደኛ ነው አብርሃም። ስለዚህ አብርሃም ይህንን ውድድር 8 ከ10 አምጥቶ ፈጽሟል። ከሁለታችሁ ማስታወቂያ የበለጠ መረጃ ይዞ የተገኘውንና በጣም ክሬቲቭ የሆነውን ለመለየት በጣም አስቸግሮ ነበር። ነጥባችሁ የሚለያየው በ0.5 ነው። አንደኛው ቡድን 9 ከ10 አግኝቷል። አንደኛው ቡድን 9.5 ከ10 ነው ያገኘው። ስለዚህ 9.5 አምጥቶ ያሸነፈው የማስታወቂያ ባለሙያ ወይም ያሸነፈችው የማስታወቂያ ባለሙያ 40 ሺህ ብር ተሸላሚው ሚካኤል ሞገስና ሊዲያ ጉታ። ሚካኤል ሞገስና ሊዲያ ጉታ። የሚካኤል ሞገስና የሊዲያ ጉታ ማስታወቂያ 100% ኤክሲኪዩት ተደርጓል። ፕሮዳክሽኑም መልእክቱም እንዲሁም ተያያዥነቱም ትራንዚሽኑ ከአንድ ጉዳይ ሳይወጣ አንድ ጉዳይ ውስጥ ሆኖ ወደ አንድ ጉዳይ እየገባ አልፏል። የማህደር ማስታወቂያም እጅግ በጣም አስደናቂ ነው። በመጨረሻ ደግሞ ለእናንተ ለተመልካቾቻችን ትልቅ ሰርፕራይዝ አለን። ይህ የማስታወቂያ ውድድር ለዶንኪ ቲዩብ ሰራተኞች ብቻ ሳይሆን ለእናንተም ክፍት ሊሆን ነው። ሽልማቱ ወደ 100 ሺህ ብር አድጓል። በዶንኪ ቲዩብ የዳይመንድ ደረጃ ስፖንሰር በሆኑት በዋንውሃ፣ በዳሽን ባንክ፣ በፊሶን ሪል ስቴት እና በከፋ ኮፊ ብራንድ ጥሩ ማስታወቂያ ሰርታችሁ ተወዳድራችሁ ካሸነፋችሁ እስከ 100 ሺህ ብር መሸለም ትችላላችሁ። ለመመዝገብ በ0913 610673 ቴሌግራም ላይ የማስታወቂያ ውድድሩን መወዳደር እፈልጋለሁ፣ ስሜ፣ ስልኬና አድራሻዬ ይሄ ነው እያላችሁ እንድትመዘገቡ እንጋብዛችኋለን። እናመሰግናለን። ተካፈላችሁ እዚህ
ይመቻችሁ በጣም እናመሰግናለን። ታላቅ የመስራች በቅርቡ ለምትጋቡ ፖል ፎቶ ቪዲዮና ዲኮር ሙሉ የመስክና የስቱዲዮ ፎቶ ፕሮግራም ከነሙሉ አልባሳቱ በአንድ ጥቅል በ24500 ብር ብቻ አዘጋጅቶልዎታል። አድራሻ 22 አክሱም ሆቴል አጠገብ ትጋት ህንጻ ሁለተኛ ፎቅ ቢሮ ቁጥር F107 0938 06 5834